ተመልካቾቻችን ባለፉት በቃለ መጥረክ ዝግጅቶቻችን የኦሮሞ ፌደራላዊ ንቅናቄና የፓርላማ ባል ተነበሩት ከዶክተር ጌታቸው ዲጊ ጋር የተደረገውን ቃለ ምልልስ ማቅረባችን አይዘነጋም። ለትውስታ ያህል አንዳንዴ ኢህአዴግ ፎርማሊቲ ይጠብቃል። በጣም ሲያጣድሱት ነው እና ኢህአዴግ በመሰረቱ የተቃዋሚዎችን ቦክስ አልቻለም። መኮንን ዲሳሳ ጠቅላይ ሚኒስትር ጋር ተነጋግረዋል ባይ ተነጋግረዋል። ስለዚህ ነው ይሄ ኢያድግ የወሰደው እርምጃ ተመጣጣኝ ነው ያለው ዶክተር መኮንን ዲሳሳ በስተቀር እና ሼህ ኤልያስ ረድማን በስተቀር። ስምንቶቹ ህዝብ ያላግባብ ነው የሞተ ነው አሉ። ሼህ ኤልያስ ረድማን ደግሞ እኛ የጠበቅነው 10000 እስከ 16000 ይሞታል ብለን ነበር እንደውም አነሰ ነው ያለ። እንግዲህ ሱም ሸክ እግዚአብሔር ፍት ይጠየቃል አንድ ቀን። ይሄ መንግስት የሌለ መንግስት እኮ ነው ብሎኑ በሙሉ ወልቋል። ዳኛው ትቶተዷል አይደለም፣ አባሉ ትቶተዷል፣ ጀነራሉ ትቶተዷል፣ ፓርላማ ባላቱ ትቶተዷል አይደለም። ማን ቀረ እሱ ጋር? እሱና የሱ ግልቲ ነው ይገር። ለዛሬ ደግሞ ክፍል አራቱን እናቀርባለን። መልካም ቆይታ። ወደ ቤታቸው ምናልባት ቀደም ሲል በስፋት ስለነበረ ነገር ገልጸውልናል። ለምን ለዚህ ህዝብ ይሄውን ቅድም ነገሩኝ ለዚህም አንጀቱን ተበልግሎ ለዘረገፈው እግሩና አጣው ለዚህ እንደገና ደግሞ ይህችን ህይወቷን የከፈለችም የነፃ መንግስት ህይወቱን የከፈለው ይህም ቤተሰቦቹን ቶሎ ጠፋ ለነዚህ እርሶ ለመረጠት በእርሶ ምክንያት ነው ሰዎች ናቸው ያጡት። ለነዚህ ሰምቼ ናቸዋለሁ ብለው የሚኩራሩበት ወይም አልሰራሁም ብሎ የሚያዝበት ነገር አዎ ስላዘንኩም ጭምር ሰው ሁሉ ልጆቹ ጋር መኖር ጥሩ ቤት ውስጥ ጥሩ ደሞዝ ፓርላማ ውስጥ ሆኖ መኖር ይፈልጋል አይደል? ይህ ሁሉ እንድተው ያደረገኝ ይሄ ነው እና ይህንን አይረፍት እኔ በራሁኝ እኔ በእግሬ ተጉዤ እኔ ጥሩ መኝታ ትቼ ድንጋይ ውስጥ ተኝቼ ይህንን የዚህን ሰው ደም ከንቱ እንዳይቀር ለማድረግ ነው። ስለዚህ ውጤታማ አምጥቻለሁ ባልልም ይህን ውሳኔ ውስጥ እንዲደርስ ያደረገኝ ይሄ ነው። ይህን ለዚህ መውጣትን የሚያየው ኢትዮጵያ ሕዝብ የሚሰማው ኢትዮጵያ ሕዝብ እኔ የዚህን ሕዝብ አደራና ውለታ እንዳልበላው መሆኑን ምስክሬ ነው። አሁንም ቢሆን የነዚህ ሰዎች በደል መፍትሄ እስኪያገኝ ድረስ ትግሉም መግባቴ ራሱ ቃል ለመግባቴ ወደ ትግል መቀላቀሌ እንትን ነው የሚቆጨኝ። ይሄንን ትቼ የነዚህ ሰዎች ደም እየፈሰሰ ህይወታቸው ማለፉን እያወቅኩ ከኢህአዴግ ጋር ብቀር ኖሮ ይቆጭኛል እና ስለዚህ አሁን ወደ ትግል መግባቴ የነዚህ ሁኔታ የነዚህ ሰዎች አደራ ብለውኛል። ቤተሰቦቻቸውን አናግራለሁ። ኢህአዴግ አቤት ብንለው ውጤት አይሰጠንም፣ የምታደርገውን አድርግ ብለውኛል። እነዚህ ሰዎች ይሰሙኛል። ይሄንን ነው ነገሩኝ። ለምሳሌ አሁን ሶስተኛ ዙር የሄደው አጣሪ ኮሚሽን አቤት በሉ ብዬ ደውዬ ነግራቸዋል። አንልም እናንተ ለማጣራት በመጣችሁ ጊዜ እንዳ ድምጻችን እንዳናሰማ አድርገውናል። የኦፌደን አመራሮችን ከአካባቢው አባረሯቸዋል መጥተው እንዳይመሰክሩ፣ እኛም መጥተን ቃላችን እንዳንሰጥ። ገንዘቡ የተዘረፈዋል። የመካኒሱ ገንዘብ ሁሉ ከቤታቸው ተዘርፈዋል። ለምሳሌ ሚካኤል ጉታ 11000 ብር፣ እምሩ መርዳሳ 4830 ብር፣ ቡልቲ ጃለታ ይሄ አካለ ጉድለት ሆኖ የሚላችሁ 2200 ብር፣ ዳንኤል ጨምር
ثامو جندس ملاله سنبرو سوستشي ولت متبر يموت سوي ولتشي أمس متو أمس صبر إن دزي تزار فوالة تلم إيه من أبيت النلم أبيت من النلم ونتنيا من جست سمات آنو إيه لما أمدات بمو يمتادر قون آدر قنو أدلم لازينو ينزين هزب جنزبا چون ياتوت بجو چا چون ياتوت سووچن إيايو بارلاموت مكامت سلالا استالنينو كتو ودت قلية تقلاتل فوت إنا وليسا چون الرساو سمعين بردنا يخنا هواج هون برسوج كنا كون بارلاموستان قالو قالو إنسون ليلو تمالو وابنوت وفارتي عبالاتو تمالو إندزو ህዝቦቻቸው የተገረፈ ማለት መራጮቻቸው የተገረፈ የኦሮሞ ህዝብ የተገደለ የተገደለ አሉ። መቼም እኔ ሁሉ ከፓርላማ እንደወጣ አይደለም ባላችሁበት ሆናችሁ ለወገናችሁ ስሩ መውጣት ብቻ አይደለም መስራት ግን አለባችሁ ኢህአዴግ ጋር መደራደር የለባችሁ ለኢህአዴግ እጅ ማውጣት የለባችሁ ይሄን እነሱም ባሉበት ሆኖ ከህዝቡን አስተባብሮ ወደ ትግል ማስገባት መቻል አለባችሁ ከአሜሪካ ወይም ከሶማሊያ ታንክ መጠበቅ የለባቸው ሞሮሞን ነጻ ለማስወጣት እያንዳንዱ ሰው ጥውን እያንዳንዱ ሰው ቤተሰቡን እያንዳንዱ ሰው ወረዳውን ነጻ ካስወጣ የኢትዮጵያ ህዝብ ከኢህአዴግ ነጻ ይወጣል መሳሪያውም አለ አቅሙም አለ ህዝቡም አለ ከአሜሪካ የምንፈልገው ነገር የለም ከማንም እኛ ጉልበታችን ማስተባበር መቻል አለብን ከውጭ ያለው ሚሊተሩ ብቻ ነው የኃይል እርምጃ ድጋፍ የሚያስፈልግ ሚሊተሩ ደግሞ ያደርጋል ይሄ የተነቃነቀ ወያኔ ማንንም ለያድቅ ይተምጥስል ኦሮሞ ሆኖ ኦሮሞ ላይ ምትቆጣዩት ሲዳማ ሆኖ ወይም አማራ ሆኖ ትግሬም ሆኖ ኦሮሞ ላይ ጥይት ይተኩስል ገብቷቸዋል ተበድለን ተገፍተን ኦሮሞ ተገፍቶ ነው ተበድሎ ነው የሰው ቤተ ደና አይደለም ለምዘርፈ ደና አይደለም የሰው ስልጣን ፍለጋ ሄደና በቤታችን ላይ መፍታችን ተነፍገን ልጆቻችን በሰላም መማራቅቷቸው እንዴ መቀሌ ሄዶ ተምሮ በየአመቱ ሰው ተምሮ ዲግሪ ተቀብሎ ሲመለስ እኛ ሬሳ እየተቀበልን ነው አልቻልንም ከምን ታገሰው ትግስት በላይ ሆኖ ነው ተምሮ 14 ተማሪዎች አስራአራት ተማሪዎች ያለ ሰርቲፊኬት ነው ወደ ኢትዮጵያ የተመለሱት እነኚህ የመረጡኝ ናቸው በወርቅ ሜዳሊያ ነው ተመርቆ ወርቅ ሜዳሊያ በጠቅላላ መቀሌ ላይ አንደኛ የወጣው ኢንጂነር ሰው ያለ ሰርቲፊኬት ነው ወደ ኢትዮጵያ የገባው እናት አባቶቹ እኮ ይጠብቃሉ አይደል እንዴ ያለ ስራ ነው ያለ ይሄ ብቻ አይደለም ገና መጪያመት የሚመረቁ 7 ተማሪዎች ሰርቲፊኬት እንዲከለከሉ ተወስኖባቸዋል እነዚህ ተማሪዎች ትምህርት ምን ማለት ወይስ ምን እንደሚያደርጉ ሰርቲፊኬት እንደማይቀበሉ ያወቁኩ ነው የተማሪዎች ትግራይ የኦሮሞ ልጆች የሚሰቃዩበት ዩኒቨርሲቲ ነው በዘር በሃይማኖት የሚሰራ ዩኒቨርሲቲ ባለም ላይ ተፈጠረ ይሄ መደረግ የለበትም በኦሮሞ ልጆች ላይ በቤኒሻንጉል ላይ እንደዚህ ነው ያውም በዘር ያውም በትምህርት ቤት ያውም በዩኒቨርሲቲ እንደዚህ መከራ አግባብ ነው ተማሪ ፈጠው ገለው ራሱ ፈነቀ እንዲባል የሚሰቅሉ ሰዎች ይሄ መደረግ አለበት ያገሪቱ ባንክ ገዢ ገለው የሚሰቅሉ ሰዎች ይሄ መደረግ አለበት ታዲያ ይሄ ሁሉ ሲፈጸም እኔ አብሬ እጅ ማውጣት አለብኝ ከያድጋ ፓርላማ አንድ ዶክተር የሚያውቀው እግዚአብሔርም ይቅርታ ያደርግልኝ የመረጠኝ ህዝብ አይደለም እግዚአብሔርም ለኔ ይቅርታ ያደርግ ከነዚህ ጋር መደራደር ማለት እና ተማሪዎችን ሰላም የሚያጡ የሚያሳጡ እሺ መቀሌ ይሁን አረማያ ላይ ጅማ ላይ በኦሮሚያ ውስጥ የማይሆነውን ነገር ጽፎ ተማሪ ላይ ለጥፎ ተማሪዎቻቸው ላይ አትሞ የኦሮሞ ህዝብ ስም በማጥፋት